አራተኛ የቆሮንቶስ ምዕራፍ 12 ማለት ነው ከቁጥር 4 ጀምሮ ምን ያወራ ነው የጸጋም ስጦታ ልዩ ልዩ ነው መንፈስ ግን ስንት ነው አለ አንድ ነው አገልግሎት ደግሞ አለ ስለ ጸጋ ሰው ብቻ አይደለም ደግሞ ስለሌላ ስለምን አስተማረ አገልግሎት አለ አንደኛው ምንድነው አለ ጸጋ ስጦታ ሁለተኛው ሐዋርያው ጳውሎስ ያወራ ያለው ስለምን ነው ስለ ጸጋ ስጦታ ነው አገልግሎት ልዩ ልዩ ነው አሰራር ግን አንድ ነው መንፈስ ግን ስንት ነው አንድ ነው አሰራርም ልዩ ልዩ ነው ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው አለ ነገር ግን መንፈስ ቅዱስ መግለጽ ለያንዳንዱ ለጥቅሙ ምን ይለዋል ይሰጣዋል ለአንዱ ጥበብ መናገር ለአንዱ ምንድነው አንዱ የጸጋ ስጦታ ምንድነው ጥበብን መናገር ሁለተኛውስ እምነትን እሺ ሌላኛውስ ምንድነው አለ ጸጋ ስጦታ ፈውስን አሁን ሐዋርያው ጳውሎስ ስለምን ያስረዳ ነው ስለ ጸጋ ስጦታ ያስተማረ አሁን አንድ አገልጋይ በአገልግሎቱ ስለሚያስፈልገው አንድ የሚረዳው ጸጋ ስለሚባለው ስለ ጸጋ ስጦታ ያብራራ ነው ሐዋርያው ጳውሎስ ግን ከእምነት በፊት ከትንቢት በፊት ከፈውስ በፊት ቁጥር 1 ላይ እዚህ ምዕራፍ ላይ ቁጥር 1 ላይ ሲናገር አንድ ያስተላለፈው መልእክት አለ ምን ይላል ስለምን ታውቁ ዘንድ እወዳለሁ አለ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አያችሁ ጳውሎስ የጸጋን ስጦታ ከመናገሩ ከማስረዳቱ ከመስጠቱ በፊት ያሳሰባቸው የሰጣቸው ምክር አንድ ምክር ነው ምንድነው ታውቁ ዘንድ እወዳለሁ አያችሁ የጸጋ ስጦታ ፈውስ ትንቢት ከምናምን ከመግባታችሁ በፊት ማወቅ የሚባለው ነገር ይቀድማል ለምሳሌ በአሁን ዘመን ያሉ አገልግሎቶች ለምሳሌ ምን ላይ ናቸው ጸጋ ላይ ተመርኩዘው እውቀት የሌላቸው አሁን ትሸት እውቀት ከማጣታቸው የተነሳ አንደኛ ከእግዚአብሔር ጋር ይጣላሉ ሁለተኛ ካራክተራቸው ምንድነው የተበላሸ በጣም እግዚአብሔር የሚሰራበት የሚፈውስ የፈውስን ጸጋ ያስቀመጠበት ትንቢት የሚናገር ካራክተሩ ግን የተበላሸ ሐዋርያ ጳውሎስ ሲያስተምር ምን አለ አንዳንዶች ከእምነታቸው የተነሳ ምን ብለዋል ጠፍተዋል አላችሁ ዕብራውያን ላይ ሲናገር ጳውሎስ ምን አለ በእምነታቸው የተነሳ ምን ብለዋል ጠፍተዋል ይሄ ምንድነው ያመጣው ችግር ካላችሁ እምነት ብቻውን ያጠፋል ሊያጠፋ ይችላል ሐዋርያ ጳውሎስ እምነት የሚባለውን ነገር ከጸጋ ስጦታ መካከል ያስቀመጠው ጉዳይ ነው አንዱ በአንዱ በዛ መንፈስ የምንን ስጦታ አለ እምነትን ምን መንፈስ ከዛ በፊት ግን ከእምነት በፊት ግን ሐዋርያው ጳውሎስ የሰጠው መልእክትና ምክር ምንድነው ወንድሞቼ ወይ እምነት ወደሚባለው ነገር ከመግባታችሁ በፊት ታውቁ ዘንድ እወዳለሁ እውቀት የሚባለው ነገር ያስፈልጋችኋል መልካሙ መንፈስ የሚያስበልጥ ከዚህ ዓለም ክፋት የሚያስመልጥ መንፈስ ቅዱስ ተሰጥቶ